ለምሳሌ አንድ ሰው በመልኬ አፍራሉኝ በመልኬ ደስተኛ አይደለሁም ማለት እኮ እግዚአብሔር ስራ ትክክል አይደለም ማለት ነው። በሌላ አንጻር እግዚአብሔር ስራ መልኬ ያስጨንቀኛል። ስሜ ኃይለ ገብርኤል ይባላል። ራሱን ማወቅ ውስጣዊ ማንነት ዓለም ከንቱ ጠፊ አላፊ መሆናን ማወቁ የሚበሰብስ መሆኑን ማወቁ ጸበለስ እስኪ በላ ድረስ ነው። ለዚህ ነው በኦሪት ዘፍጥረት በምዕራፍ 5ም ላይ አዳም በራሱ መልክ ልጆችን ወለደ ይላል። አሁን እዚህ ጋር ትልቅ ጥያቄ ነው የሚነሳው። አዳም በራሱ መልክ ልጅን ወለደ ሲባል ምን ማለት ነው? ያዳም መልክ ምን አይነት ነው? ተጨማሪ እንደዚህ አይነት ሰው የሚያነሱ ሰዎች ቁስለኞች ናቸው ብዬ አስባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ አስራጺ ብለን በወልድ ስም አምነን ወልድን ተወላዲ ብለን በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላያጠይቁ አካላት በስም በአካል በግብር ሶስት ብንልም በአገዛዝ በስልጣን በባህሪ ይህን ዓለም በመፍጠርና ይህን ዓለም በማሳለፍ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሓን ድንግል ማርያም ምልጃ ተማምነን የዛሬው መርሃ ግብራችን እንጀምራለን። ክቡራን አድማጭ ተመልካቾቻችን ይህ እርሶ ቢሆኑ ምን ያደርጋሉ መርሃ ግብራችን እንጀምረናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ክቡራን አድማጭ ተመልካቾቻችን ዛሬ ለባለፈው ጥያቄ መልሱል ዘንድ እንግዳ ጋብዘናል። እንግዳችን መምህር ፋሲካ ደመቀ ይባላሉ። በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ በትውሉ ድምቱ ደብረመዊ ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተክርስቲያን አገልጋይ ናቸው። መምህራችን እንኳን ደህና መጡ። እንኳን ደህና ቆያችሁኝ። ዛሬ አንድ አድማጭ ተመልካቻችን ጥያቄ ጠይቆን ነበር። መልኬ ያስጨንቀኛል ይላል ወልደ ገብርኤል ይባላል ብሎ ይጠይቃልና እርሱን ጥያቄውን አዳምጠን እስኪ መልሱን ይሰጡን ዘንድ ጋብዘንዎታል። መልካም እሺ። የወንድማችን የወልደ ገብርኤልን ጥያቄ ሰምተን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልኬ ያስጨንቀኛል። ስሜ ኃይለ ገብርኤል ይባላል። እድሜ 33 ነው። ባንድ የመንግስት ዩኒቨርሲቲ የመጀመሪያ ዲግሪ ተመርያለሁ። በዚህም በቂ ስራና ደሞዝ አለኝ። መልኬና ቆመናዬ ግን ለራሴ አስቀያሚ ሆኖ ይታየኛል። መስታወት ባለበት አካባቢ ሆኜ ራሴን ባየው ቁጥር ሀዘን ይሰማኛል። በዚህም እግዚአብሔርን አማርራለሁ። ሚስት ለማግባት ፍላጎት ቢኖረኝም እሺ የምትለኝ ሴት የማገኝ ስለማይመስለኝ ሐሳቡም ፍላጎቱም ጠፍቶብኛል። ችግሬን ያልተረዱኝ ጓደኞቼ ለምን አታገባ እያሉ አግባ በማለት ይለምኑኛል። የማልመጥናትን ሴት እንድጠይቃት ይገፋፉኛል። እኔም የሚያሾፉብኝ የመሰለኝ እንኳን ለማድረግ ለማሰብም አልሞክርም። ዝቅ ብዬ የእኔ ቢጧን እንዳላገባ በትምህርት ደረጃዬ ትችት ይቀርብብኛል ብዬ እፈራለሁ። እርስዎ በእኔ ቦታ ቢሆኑ ምን ያደርጋሉ? ክቡራን አድማጭ ተመልካቾቻችን ጥያቄውን እንደሰማነው ነው። ይህ ወጣት እድሜው 33 አካባቢ እንደሆነ ነግሮናል። እና አንደኛ አልተማረም ብለን እንደናስብ ከአንድ ዩኒቨርሲቲውን ባይጠቅስልንም ከመንግስት ዩኒቨርሲቲ ጆይን አድርጎ በዲግሪ እንዳገኘ ነግሮናል። ከዛ ውጭም የራሱ መተዳደሪያ እንዳለው አሳይቶናል። እና መልኬ ያስጨንቀኛል ሲል ነው የምናየው። ከዛ ውጭ እሱ የሚያይበት አንግል ደግሞ ሌላ አንግል፣ ወደ ታች ወረድ ብዬ ሌሎች እንዳላገባ ጓደኞች ምን ይሉኛል ይሉንታም አለበት። እና እስኪ እርስዎ ምን ይላሉ ለወንድማችን? በጣም ጥሩ ጥያቄ ነው። በመጀመሪያ እዚህ ሚዲያ ድረስ ጠርታችሁን እንደዚህ አይነት ጥያቄዎች ሲነሱ ለእንደዚህ አይነት ጥያቄዎች መልስ እንድንሰጥ ስለጋበዛችሁን በቅድሚያ እናመሰግናለን። እንግዲህ የወንድማችንን በስመ ክርስትና ወልደ ገብርኤል የተባለ ወንድማችንን ጥያቄ ተከታትለነዋል፣ አይተነዋል። ምናልባት ብዙ ሰዎች ይህንን ጥያቄ ሊጠይቁ ይችላሉ። ይህንን ጥያቄ በድፍረት ወንድማችን ስላወጣው ነው እንጂ ሌላ ሰዎች በየጓዳው በየቤቱ እንደዚህ አይነት ሰዎች ሊኖሩ ይችላሉ። ግን መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል የሚለውን ነገር መጀመሪያ ላይ ስለ መልክ መጽሐፍ ቅዱስ የሚጠቅስልንን ጥቅሶች ማየት ተገቢ ነው። አስቀድሞ እግዚአብሔር በኦሪት ዘፍጥረት በምዕራፍ 1 ቁጥር 27 ጀምረን ስናነብ እግዚአብሔር ሰውን በመልኩና በአምሳሉ ፈጠረ ነው የሚለው።
የሰው ልጅ መጀመሪያ ላይ ማሰብና ማወቅ ያለበት በእግዚአብሔር መልክ በእግዚአብሔር አራያ መፈጠሩ ነው። ያንን ነገር የሚያስብ ከሆነ የሰው ልጅ መልኪ ያስጨንቀኛል፣ መልኪ ያስጠላኛል፣ ይሄ ጉድለት አለብኝ፣ ይሄ ጉድለት አለብኝ አይልም። ምክንያቱም የሰው ልጅ ሲፈጠር ምን ስለሆነ በእግዚአብሔር አራያና አምሳል ስለተፈጠረ ማለት ነው። ይሄ በእግዚአብሔር አራያና አምሳል መፈጠራችን እስከ መቼ ድረስ ሄዷል ስንል የሰው ልጅ አትብላ የተባለውን ጸበል እስኪበላ ድረስ ነው። ለዚህ ነው በኦሪት ዘፍጥረት በምዕራፍ 5 ላይ አዳም በራሱ መልክ ልጆችን ወለደ ይላል። አሁን እዚህ ጋር ትልቅ ጥያቄ ነው የሚነሳው። አዳም በራሱ መልክ ልጅ ወለደ ሲባል ምን ማለት ነው? የአዳም መልክ ምን አይነት ነው ስንል አዳም መጀመሪያ ላይ ሞት የማይስማማው ነበር፣ በእግዚአብሔር አርአያና አምሳል የተፈጠረ ነበር። አሁን ግን ከበደለ በኋላ አዳም ሔዋን ከሳተች በኋላ ወደ መድረክ አይድ ከወረዱ በኋላ ግን በራሳቸው መልክ ልጅን ወለዱ ነው የሚለው። በራሳቸው መልክ ማለት ነው አዳም ከዛም በኋላ ሞት የሚስማማው ነው፣ የሚደነግጥ የሚፈራው ነው፣ ጥላው የሚያስፈራው ሆነ። አዳም መጀመሪያ በገነት እያለ በመልኩ የሚኮራ በሁሉ ነገሩ የሚደሰት ነበር። በበደለ ሰዓት ግን ምን ማድረግ ጀመረ? ፈርቶ የሚደበቅ መልኩ የሚያስጨንቀው እራቁትነቱ የሚያስጨንቀው ሰው ሆነ ማለት ነው። ስለዚህ አሁን መጀመሪያ ላይ እግዚአብሔር ያጣነውን መልክ ሊመልስልን ነው አንድያ ልጁን ወደዚች ምድር ይላከን። ስለዚህም ነው መጽሐፍ ቅዱስ በእግዚአብሔር አርአያና አምሳል እንደተፈጠርን የሚነግረን አስረግጦ። ስለዚህ ወንድማችን ወልደ ገብርኤል መጀመሪያ ላይ ማወቅ ያለበት ወይም ማሰብ ያለበት እኔ የተፈጠርኩትኝ በእግዚአብሔር አርአያና አምሳል ነው ብሎ ማመን ያለበት። የእግዚአብሔር መልክ የልጁ መልክ ነው፣ የልጁ መልክ ደግሞ ለኛ የተሰጠ ነው። ለዚህ ነው መጽሐፍ በሮሜ በምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። የማንን መልክ እንዲመስሉ? የልጁን መልክ። ስለዚህ አሁን መልካችን የልጁን መልክ እንዲመስል፣ የክርስቶስን መልክ እንዲመስል ነው። ክርስቶስ ደግሞ ምን አይነት ነው ስንል ብዙዎቹ እንደውም አባቶቻችን የሚነግሩን ሊቃውንተ ቤተክርስቲያን እንደሚተረጉሙልን ከሚከተሉት ሰዎች መካከል ውበት ደም ግባቱን ለማየት ነው። ስለዚህ እኛ በዚህ በሚፈርሰው አካል ወይም ደግሞ በዚህች ምድር ላይ እድሜያችን አጭር ነው። መጽሐፍ ቅዱስ በተለያየ መንገድ እንደሚነግረን ልበ አምላክ ዳዊት በመዝሙር 102 ላይ እንደሚለው የሰው ልጅ አፈር እንደሆነ አስብ ነው የሚለው። ስለዚህ ይሄ መልካችን አፈር ነው፣ ነገ የሚለወጥ ነው። እድሜያችን ከሸማኔ መወርወሪያ ይልቅ የፈጠነ ነው። ለዚህ እኮ ነው ያዕቆብን በምዕራፍ 4 ቁጥር 14 ላይ የሚናል የሰው ልጅ እድሜ ጥቂት ታይቶ ኋላ እንደሚጠፋ እንደ እንፋሎት ነው ይላል። ስለዚህ በዚህ ዘመናችን ለሚኖረን ነገር አይደለም መጨነቅ ያለብን፣ ይልቁንም በዛኛው በማያልፈው በሶስተኛው ዓለም በሰማያዊት ኢየሩሳሌም የምናገኘው በዛኛው ዓለም ላይ የሚኖርን የልጁን መልክ እንዴት መያዝ እንዳለብን ነው ሊያስጨንቀን የሚገባው። የዚህ ዓለምማ ጠፊ ነው። እንኳን መልካችን አይደለም ይህች ዓለም ራሱ እኮ ጠፊ ናት። ይህች ዓለም ራሱ ጊዜያዊ ናት። ይህች ዓለም ራሱ ምንድነች? እንደ ብራና ተጠቅልላ የምታልፍ ነው። ለዚህ ነው መጽሐፍ በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 3 ላይ የዚህ ዓለም መልክ አላፊ ነው የሚለው። የዚህ ዓለም መልክ አላፊ ነው፣ ዓለሙም አላፊ ነው፣ የሰውም መልክ አላፊ ነው። ጠላት ዲያብሎስ ሁልጊዜ አንተ ከሰው ያነስክነ አንተ የተፈጠርከው እኮ በእግዚአብሔር አርአያና አምሳል አይደለም፣ እግዚአብሔር የሚወድ ቢሆን ለምን እንደሌሎቹ መልክ እንዲህ አላደርገውም? ውበት ደም ግባት ለምን እንደዚህ አልሰራውም? እግዚአብሔር ግን ለሁሉም ነገር ዓላማ አለው። እግዚአብሔር ሁሉም ነገር ሲያደርግ በእቅድ ነው። እንደኛ ፍላጎት እግዚአብሔር አይሰራም። እንደኛ ፍላጎት እግዚአብሔር አምላክ አያደርግም። በዚህች ዓለም ጠፊ በሆነችው ዓለም ላይ መልካችን አይደለም ሌላም ነገሮች ተደራርበው ይመጡ ሊያስጨንቁን አይገባም። ይልቁንም የምናገኘውን ክብር ልናስብ ይገባል። ስለዚህ ለወንድማችን ያለኝ ምክሬ ነው። ለዚህ ነው ሐዋርያውም ለፊልጵስዩስ ምዕመናን በላከው መልእክቱ በምዕራፍ 2 ቁጥር 6 ላይ ነገር ግን የባሪያ መልክ ያዘ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። የባሪያ መልክ ያዘ። እንግዲህ ልዑል ሆኖ ሳለ ክርስቶስ ትሁት ሆኖ ወደዚች ምድር ሲመጣ ያዘው የባሪያ መልክ ነው። ባሪያ የተባለ የኛን መልክ ነው። እንደውም የሚገርመው ነገር እዚች ጋር መምህር አንድ ማንሳት የምፈልገው ነገር ምንድን ነው? እኛ እንደውም በዚህ በአዲስ ኪዳን ዘመን ያለን ሰዎች እንደውም ባሮች አንባልም አይደል? እና አብርሃም እና ይስሐቅን ስናነሳ እኮ የእግዚአብሔር ባሮች ነበር የሚባሉት። ለያውም ደግነታቸውን የተነገረላቸው ጽድቃቸው የተመሰከረላቸው እና አብርሃም እና ይስሐቅ የእግዚአብሔር ባሮች እየተባሉ፣ እኛ ግን ዛሬ ላይ ምንድን ነን? የእግዚአብሔር ልጆች ነን። ስለዚህ ከልጅነት በላይ የበለጠ ክብር የለም፣ ከልጅነት የበለጠ ውበት የለም። ስለዚህ ወንድማችንን ደጋግመን ልንለው ነገር የምንፈልገው ነገር ምንድን ነው? ውብ ሆኖ እንደተፈጠረ ለመጀመሪያ ለህሊናው ሊነግሩ ያስፈልጋል። እኔ ውብ ነኝ፣ ልበ አምላክ ዳዊት እኔ ግሩምና ድንቅ ሆኜ ተፈጥሬአለሁ እንዳለ ማለት ነው። ስለዚህ ግሩምና ድንቅ ሆኜ ተፈጥሬአለሁ እንዳለ ልበ አምላክ ዳዊት ግሩምና ድንቅ ሆኜ ነው የተፈጠርኩትኝ። ልጁ ደግሞ ምን አለ? ጥቁር ነኝ ነገር ግን ውብ ነኝ አለ። አሁን ጥቁረቱን እንደ ውበት ነው። አንዳንዴ እኮ ሁላችንም ተመሳሳይ መልክ ቢኖረንም እኮ ደስ አይልም አይደል? መምህር ሁላችንም ላይ ግን አሁን ተጨማሪ እንደዚህ አይነት ሰው የሚያነሱ ሰዎች ቁስለኞች ናቸው ብዬ አስባለሁ። አንደኛ የጓደኞች ቁስለኞች ሊሆኑ ይችላሉ። በተጣፉ ጽሁፎች ቁስለኞች ይኖራሉ እና በአካባቢ ቁስለኞች ይኖራሉ። የመቁሰል የመታመም ምልክት ነው። ይሄ አንድ ምልክት ነው። መድኃኒት ሊሻ የሚመጣ ሰው
የታመመ ሰው ነው። ይሄም ልጅ አሁን ወደዚህ ሲመጣ ታሟል ማለት ነው። ግን የታመመበት የራሱ ምክንያት አለው። ምልክቱ የሚያሳየው የራሱ ምክንያት አለው። አሁን በጓደኞች የሚታመሙ ወይንም የሚቆስሉ ሰዎች ምን ላቸው? እንደዚህ አይነት የሚታመሙ ሰዎች ከርሱ ጓደኞች ይያስተያይ ጓደኞቹ ረጅም ሊሆኑ ይችላሉ። እኔ እንዴት እንደነሱ አልሆንኩም ብሎ ሊሆን ይችላል። ይሄን ጥያቄ ያነሳው ጓደኞቹ መልከ መልካም አይናቸው ያማረ አፍንጫቸው የሰካለ የተስተካከለ ምናምን ሆኖ ከሆነ እሱ የጓደኛ ቁስለኛ ነው ማለት ነውና የነሱን ውበት አይቶ ከነሱ ውበት አንጻር ራሱ ስለሚያስተያይ ሌሎችን ለመምሰል አለመቻል ያ ቁስለኝነቱ ይመስለኛል አንዱ የዚህ ልጅ ጥያቄ። ሁለተኛ በተጻፉ ጽሁፎች ራሱን ይያይ በተሳሉ ስዕሎች ራሱን ከሳላቸው ስዕሎች ካነበባቸው ጽሁፎች ይያስተያየ እንደነሱ አይነት ውበት ጽሁፎች የሰው ልጅ ውበት ይገልጻሉ። ስዕሎች የሰው ልጅ ውበት ይገልጻሉ። እነ ሞናሊዛ ሲሳሉ በውበታቸው ነው። ልክ ሰው የሚያነጻጽረው ሞናሊዛን ተመስላለች ሞናሊዛን ታክላለች ብለው ነው እና መነጻጸሪያ ይሆናሉ። ይሄም ልጅ ቁስለቱን ያመጣው ህመሙን ያመጣው ከዛ አንጻር ሊሆን ይችላል። በሌላ በኩል በህብረተሰቡ አቁስሎ ሊሆን ይችላል ወይንም በህብረተሰቡ ታሞ ሊሆን ይችላል። ይህም ማለት ምንድን ነው? ሌሎች ተጽኖች የህብረተሰብ ተጽኖ ሰው ተጽኖ ያሳድርበታል። አንተ መልካም መጥፎ ነህ መልካ ሃያምር ቅጽል ስሙን ላስከመስጠት አፉ ካላማረ አይኑ ካላማረ ጆሮ ካላማረ ጸጉሩ ካላማረ አንገቱ ካላማረ ቅጽል ስም ሲሰጡት ያ የህብረተሰብ ቁስለኛ ነው የህብረተሰብ ህመምተኛ ነው ማለት ነውና ምሳሌ ለማንሳት ያክል አንድ ልጅ ከህፃንነቱ ጀምሮ የተነገረውን ያደርጋል ወይንም በተነገረው ነገር ነው የሚያርገውና መልካም ሰው እንዳልሆነ መጥፎ ልጅ እንደሆነ መልኩ እንደሚያስጠላ ተደርጎ ከተነገረው ሲያድግም ያንን ባህሪ ነው የሚያንጸባርቀውና እንደዛ አይነት ሊሆን ይችላል። ጎረቤት ወላጅ ይቀበለዋል። ከዛ አንጻር ይሄ ልጅ እንደዛ አይነት ቁስለኛ ይመስለኛል እንጂ እውነት ነው እግዚአብሔር ባሪያው ንግበር ባሪያ ነው ወባምሳሌ ነው ሰው በመልካችን እንደምሳሌች እንፍጠር ነው ያለው እና ይሄ ልጅ ከዛ አንጻር ይመስለኛል እንደዚህ ቁስለኛ የሆነው። በመሰረቱ እውነት ነው ተከለው ሶሻል ዲተርሚኔሽን ምንለው ነገር አለ አይደል? በዚህ በሳይኮሎጂ ሶሻል ዲተርሚኔሽን ምንድነው? ማህበረሰቡ ሰዎችን ጀጅ የሚያደርግበት መንገድ አለ። ይሄ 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 ሲሆን ጥሩ ነው፣ ይሄ ሲሆን መጥፎ ነው፣ ይሄ ሲሆን ቆንጆ ነው፣ ይሄ ሲሆን ደግሞ መጥፎ ነው ወይም አስቀያሚ ነው የሚለው ነገር አለና ያ ሶሻል ዲተርሚኔሽን ማህበረሰቡ የሚጭንብን ነገር ምንቀበል ከሆነ እውነት ነው ለእንደዚህ አይነት ነገሮች ልንጋለጥ በለሰነ ልቡና ጥቃት ልንጋለጥ እንችላለን። ይሄን ነገር ሰብረን ለመውጣት ምንድነው ማድረግ ያለብን ካልን ማድረግ ያለብን ነው እግዚአብሔር ባለብዙ ጸጋ እንደሆነ ማመን ነው። እግዚአብሔር ባለብዙ ጸጋ ነው። እግዚአብሔር በስራው አይከሰስበትም። መጽሐፍ ምንድነው እግዚአብሔር ልክ እንደ ሸክላ ሰሪ ነው። ሸክላ ሰሪ ይወደደውን ያደርጋል። እንስራውን ሰርቶ ካላማረው ጭቃውን ነው ያደርጋል። እንደገና ደግሞ ይጠፍጥፍና ያንን ያፈርስና እንደገና ደግሞ አብኩቶ ደግሞ ሌላ ነገር ያደርጋል። እግዚአብሔርም ልክ እንደ ሸክላ ሰሪ ነው። እርሱ ሰሪያችን ነው፣ እኛም ተሰሪዎች ነን። ያ ማለት ምን ማለት ነው? ለምሳሌ አንድ ሰው በመልኬ አፍራሉኝ በመልኬ ደስተኛ አይደለሁም ማለት እኮ እግዚአብሔር ስራ ትክክል አይደለም ማለት ነው። በሌላ አንጻር እግዚአብሔር ስራ ትክክል ስላልሆነ እኔም በመስራት እኔም በመፍጠር ውስጥ እኔም በዚህ አይነት ሁኔታ ውስጥ በማሳለፈ አንተ ስተተኛ ነህ፣ ስለዚህ በእንደዚህ አይነት መንገድ ልትሰራኝ ይገባ ነበር ማለት ነው። እግዚአብሔርን እንደዛ ብሎ እንደመጠየቅ ነው። እግዚአብሔር ደግሞ በስራው የሚከሰስ አምላክ አይደለም። ዘፍጥረትም ይላል እኮ እግዚአብሔር ያደረገውን ነገር ሁሉ አየ መልካምም እንደሆነ መልካም እንደሆነ ዘፍጥረት 1:31 ላይ ይገልጻል። እውነት ነው እግዚአብሔር መልካም ሁሉም ነገር መልካም እንደሆነ ነው ያየው። ስለዚህ እግዚአብሔር ሰሪውን ከሆነ ለምሳሌ እኛ በሰራነው ነገር ላይ በዚህ ብርጭቆ ላይ እኔ ባለሙሉ መፍት ከሆንኩኝ ለሰብረውም ላስቀምጠውም ባለሙሉ መፍት ከሆንኩኝ ልጠየቅ የሚገባው እኔ ነኝ። እግዚአብሔር ደግሞ በመልካችን ላይ እግዚአብሔር ደግሞ በዚህ በቁመናችን ላይ ደግሞ ሰሪው እሱ ነው። ስለዚህ ሰሪውን ትክክል አይደለህም ብሎ የሚወቅ ሰው የለም ነብይ እግዚአብሔር ኢሳያስ መቆ ይላል። ስለዚህ ሰው ከሰሪው ጋር አይታገልም። አሁን ወንድማችን እየታገለ ያለው ከሰሪው ጋር ነው። ለምንድን ነው ከሰሪው ጋር እየታገለ ያለው ብለን ስናስብ ምናልባት የጠላት ሐሳብ ይሆን ይችላል። ጠላት ዲያብሎስ አንተ እኮ አታምርም፣ አንተ እኮ እግዚአብሔር ባሪያውና በአምሳሉ አይደለም የፈጠረ፣ እግዚአብሔር እኮ አንተን አይወድህም እያለ የሚነግረው ከሆነ ያንን ነገር ደግሞ በልቦናው ላይ ምን የሚያደርግ ከሆነ ያ ሰው የሚያስርጸው ከሆነ እውነትም ለካ እኔ አላምርም፣ እውነትም ለካ እግዚአብሔር ከሌሎች ስነ ፍጥረታት ከሌሎች ወንድሞችና እህቶች አሳንሶኛል የሚል ሳይኮሎጂካል ጥቃት ሊደርስበት ይችላል። በስነ ልቦናው ጥቃት ሊደርስበት ይችላል። ወይም ደግሞ ቅድም እንዳልነው ማህበረሰቡ
ከሌሎች ልጆች ጋር ጻኑ ነው ሲጫወት ወይ እንደ ከሌ ከሌ ኮ ቆንጆሽ ናቸው አንተ ምን ነው እንደዚህ የሚለው ኮን ያንን ነገር አሳድጎት ሊሆን ይችላል። ስለዚህ ይሰው የበለጠ ወደ ምን ሊቀርብ ይገባል? ወደ እግዚአብሔር ሊቀርብ ይገባል። ባለው ነገር ደግሞ ሊደሰት ይገባል። ለምሳሌ ቆንጆ ናቸው ብሎ የሚያስባቸው ሰዎች ጋር የሌለ ነገር እሱ ጋር ደግሞ የተሻለ ነገር ደግሞ ይኖራል። እሱ ጋር ያለው ሌላ ሰው ጋር አይኖርም። እግዚአብሔር ባለበዙ ጸጋ ነው ያለው። ለዚህ ነው መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ ነው። እሱ ያለውን ነገር ጠንካራውን ነገር ነው ሊያስብ ያስቀጥል የሚገባው እንጂ ጎሎኛል በሚለው ነገር እለት እለት የሚያጉረመርም ከሆነ የባሰ ጉድለቶቹ እየጎሉ ነው የሚወጡት። ግን ጥንካሬን በተለይም ደግሞ በጓደኞቹ መካከል ቀደም ጊዜም በጓደኞቹ መካከል ህፍረት በጓደኞቹ መካከል መሸማቀቅ የሚታየው ከሆነ ያለውን ጠንካራ ጎን እያወጣ በእነሱ መካከል ላይ ጠንካራ ጎኑን ሲያሳይ ምናልባት ሰዎች ከሌሎቹ ውበት ይልቅ የእሱን ጠንካራ ጎን ተቀበለው ብዙ የሚከተሉትን ሰዎችም ሊያፈራ ስለሚችል ይሰው ወደ ምን ሊመጣ ይገባል? ያለውን ነገር ወደ መውደድ ሊመጣ ይገባል። ያለንን ስንወድ ነው ሌላ ነገር ሊጨመርልን የሚችለው። አዎ፣ እኛ እግዚአብሔርን አላየነውም። እግዚአብሔር በስራው ነው ያየነው አይደለ? ይታወቀ በፍጥረቱ ነው የሚለው እንደውም ቅዱስ ጳውሎስ እግዚአብሔር በፍጥረቱ ይታወቃልና እኛ ሰውን እግዚአብሔር ናየ ነው የምንለው ሰው ስናይ ነው። እና ባህሪያው በአምሳሉ ፈጥሮኛል ብለን ነው የምናስበው። እና እሱ ባህሪያው በአምሳሉ እንደተፈጠረ ማመን አለበት ነው የእርሶ መልስ። እና ከሁሉ በላይ ደግሞ ወንድማችን ወልደ ገብርኤል ሊያውቅ የሚገባው ውስጣዊ ማንነት እንጂ ውጫዊ ማንነት የሰውን ልጅ መለኪያ የሆነ ውስጣዊ ማንነት ራሱን ማወቅ ውስጣዊ ማንነት ነው። ዓለም ከንቱ ጠፊ አላፊ መሆኗን ማወቁ የሚበሰብስ መሆኑን ማወቁ በትንሽ ነገር የሚጠፋ መሆኑን እናያለን እኮ። አይናቸው ያምራል የተባሉ ሰዎች ጥቂት ነገር ወቅታቸው አይናቸው እንትን ሲል እና ያን ነገር ማወቅ ይኖርበታል ወንድማችን። ከሁሉ በላይ ደግሞ ወደ ቤተ እግዚአብሔር እየሄደ እግዚአብሔርን ደጅ መጥናት፣ እግዚአብሔር መለመን ያስፈልጋል። እሱን ነው እኛም የምንመክረው። በመጨረሻ የሚያስተላልፉለት መልእክት ካለ? እውነት ነው። በመጨረሻ ለወንድማችን ለወልደ ገብርኤል ማስተላለፍ የምፈልገው ነገር ምንድን ነው? አሁን ወንድሜም መምህር እንዳልከውም ውስጡ ላይ ያለውን ነገር መጀመሪያ ላይ ሊያውቅ ይገባል። ያለውን ነገር ሊወድ ይገባል። ያለውን ነገር ወዶ ያንን ነገር ማለት ነው ለሰዎች ማሳየት ሲችል ብዙዎችን ሰዎች ማለት ነው የናቁትን ሰዎች መማረክ ይችላል። በመሰረቱ አሁን ይህን ሰው ከጥያቄው ላይ እንደተረዳ ነው በመልኬ ያፈራለው ነው እንጂ አካል ጉድለት አለብኝ አላለም። አካል ጉድለት ኑሮባቸው እንኳን አካል ጉድለት ማየት የተሳናቸው ሆነው መራመድ የተሳናቸው ሰዎች ሆነው ዓለምን ያስገረሙ ብዙ ሰዎች አሉ። ስማቸው ከመቃብር በላይ ያዋሉ ብዙ ሰዎች አሉ። ስለዚህ እሱ ደግሞ ሌላ ነገር አይደለም፣ በመልኬ ደስተኛ አይደለሁም ነው ያለው። መጀመሪያ ላይ እንዳለው በእግዚአብሔር አርአያና አምሳል መፈጠሩን ማመን አለበት። ክርስቶስ ዳግመኛ ወደዚች ምድር መጥቶ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው ያጣነውን መልክ ሊመልስልን እንደሆነ ማሰብ ሊገባው ይገባል። ሁላችንም ይህንን ፕሮግራም የሚያይ ይህንን መልስ የሚከታተሉ ሁሉ ማወቅ ያለብን ነገር ምንድን ነው? ይህ መልካችን የእኛ መልክ አይደለም ብለን ልናምን ይገባል። ይህ መልካችን የክርስቶስ መልክ ነው። ቅድም ጊዜ እንዳለው የልጁን መልክ ነው እንድንመስል የአብ ፍቃዱ። ስለዚህ እኔ የልጁን መልክ ነው የሚመስለው ብሎ የሚያምን ከሆነ በዚህኛው አያነጻጸረውም። በዚህ በሚፈርሰው አካል ወይም ደግሞ ደካማ በሆነው አካል አያነጻጽረውም። ይልቁንም ነገ በሚለብሰው በሰማያዊ ክብር እያብለጨለጭን በምንታይበት በዛኛው ነው የምንለካው። ስለዚህ እግዚአብሔር ጸጋን ሰጪ ነው። የሰጠንን ነገር ወደን ልንቀበል ይገባል። እግዚአብሔር ሰሪያችን ነው፣ እኛም ተሰሪዎች ነን። ስለዚህ ሰሪያችንን ትክክል አይደለህም ትክክል ለህ የምንልበት አግባብም አይደለም። ስለዚህ ያለንን ነገር ልንወድ ይገባል። ሞር ሳይኮሎጂካል ነገሮችም ካሉ ያንን ነገር ሊቀርፍ ይገባል። በስነ ልቦናም የተጎዳበት ነገር ካለ የጠላት ማሳብ ከሆነ ቅድም እንዳለው ወደ ቃሉ ሊቀርብ ይገባል። ወደ አባቶች ዘንድ ሊቀርብ ይገባል። ወደ ቤተክርስቲያን እለት እለት ሊመጣ ይገባል። ያለውን ነገር ሊወድ ይገባል ብዬ ነው ማሰበው። ስለዚህ ወንድማችን ወልደ ገብርኤልን እንደዚህ አይነት ጥያቄዎች ከአሁን በኋላ እንደማይፈጠሩበት እናምናለን። ምክንያቱም ከአሁን በኋላ ወንድማችን መልኬ ሳይሆን ይሄ መልክ ሳይሆን የተፈጠርኩትኝ በሱ መልክ ነው ብሎ የሚያምን ከሆነ እንግዲህ እግዚአብሔር ደግሞ በነገሮች ሁሉ ነገሮችን ውብ አድርጎ የሰራ ነው። በመጽሐፈ መክብብ በምዕራፍ 3 ቁጥር 11 ላይም ነገርን ሁሉ በጊዜው ውብ አድርጎ ሰራው ስለሚል ነገርን ሁሉ ነው የሚለው። የተፈጠረ ፍጥረት በጠቅላላ ብንመለከቱ ሁሉ ነገር ውብ ነው። ቅድም እንዳለው አንድ አይነት ነገር ቢሆን አያምርም እኮ። ሁሉም ሰው አንድ አይነት ቢሆን ብርሃን ብቻ ቢሆን እኮ አያምርም። ብርሃን የሚያምረው እኮ ጨለማ ስላለ ነው። አረ ደስታ እኮ ደስታችን የምናጣጥመው እኮ ሀዘን ስላለ ነው። ስለዚህ ሁሉም ነገር ማለት ነው ምን ሊሆን ይገባል? እግዚአብሔር አምላክ በነገሮቹ ነገሮችን ሁሉ በጊዜው ውብ አድርጎ እንደሰራቸው አምነን ያለን ነገር ልንወድ ያስፈልጋል
ብዬ ነው ማምነው። ስለዚህ ወንድማችንን ወልደ ገብርኤልን ለለው የምፈልገው ነገር ይሄንን ነው። ክቡር መምህራችን እዚህ ሚዲያችን ድረስ መጥተው ለወንድማችን ጥያቄ መልስ ስለሰጡልን በእውነት እግዚአብሔር ይስጥልን እንላለን። ክቡራን አድማጭ ተመልካቾቻችን በመጽሐፍ ቅዱስ ላይ ተጽፎ እንደምናገኘው በመጽሐፈ ምሳሌ ምዕራፍ 31 ከቁጥር 30 ላይ ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እሷ ትመሰገናለች ይላል። የወንድማችንን ጥያቄ መምህራችን በሰፊው መልሰውልናል። ልክ እንደሱ አይነት ጥያቄ ነበረን የኔም ጥያቄ ነበር ያላችሁ መልስ እንዳገኛችሁ ሚዲያችን ያምናል። ሌሎች እህቶችና ወንድሞች የኔን ጥያቄ በጠይቀው ለሌሎች እህትና ወንድሞች አስተማሪ ይሆናል፣ ለኔም መልስ አገኛለሁ፣ ረፍት አገኛለሁ ብላችሁ የምትታስቡት የምትጠይቁት የምታዋዩት ሐሳብ ቢኖራችሁ ከዚህ በታች በተገለጠው ስልክ ቁጥር ላይ ቴሌግራም ላይ በመልእክት ታስቀምጡልን ዘንድ የዘወትር ግብዣችን ነው። ስለነበረን ጊዜ ልዑል አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።